ናቸው አቁራሽ ደስ ኖርማል ናቸው። ቀድማ ናቸው ኖርማል እዛው ላይ እያመኑ እያመጡ እያምት ማለት መጀመሪያ ይህንን ስራ ስንጀምረው እኔና ጓደኛዬ ሰለሞን የካፒታል ችግር ሳይሆን መጀመሪያ ላይ ፕሮጀክቱን ነው የቀረጽ ነው። ፕሮጀክቱን ስንቀርጽ እንደዚህ እንደምታየውን ዶሮ እርባታ በእንቁላል ማስጣልና በጫጩት ማሳደግ አልነበረም ፕሮጀክታችን። የዶሮ መፈልፈያና መኖ ማቀነባበሪያ ጭምር ነበረ ፕሮጀክታችን። የምንፈልገው ብር ደግሞ 1 ሚሊዮን ነበር። ለዛ ደግሞ 10% ቁጠባ 100 ሺህ ብር ነበር የሚያስፈልገን። 100 ሺህ ብርን ቆጥበን ሁሉን ነገር ተዘጋጅተን ጨርሰን ነበረ። ዞን ላይ አላለፍንም። እንዳጋጣሚ ሆኖ 540 ሺህ ብር ነው የተፈቀደልን። የኛ የቁጠባ 60 ሺህ ብር ሆኖ በ600 ሺህ ብር ካፒታል ነው ይህን ስራ የሰራ ነው። አሁን እኔ የማየው ነገር አሁን በቂ ነው። እንደ ወረዳውን ስታየው በደንብጫ ወረዳ ላይ ይህን የሚያክል ሊንጎ ቆርቆሮ ሚስማር ወጪ ተደርጎ ይህን ያህል ቦታ ወጪ ተደርጎ የተሰጠው ኢንተርፕራይዝ የለም። ወረዳውንም ሆነ ቀበሌውን እንዲሁም የቀበሌ ህዝብ አመሰግናለሁ። በዚህ ግን ያም ሲሆን አንዳንድ ክፍተቶች አሉ። ክፍተቶች ስልህ እንደነገርሁ ቅድም ሐምሌ 21 ነው ማህበሩ የተመሰረተ። ሐምሌ 21 ተመስርቶ ግን እኛ ወደ ስራ የገባነው ዘግይተን ነው፣ በጣም ዘግይተን ማለት ይቻላል። እንደዚያም የሆነው
በየመንግስት መስሪያ ቤት አሁን የጥቃቅንና አብቁተ አይናበብም። ጥቃቅን መመሪያ ሌላ ነው፣ የአብቁተ መመሪያ ሌላ ነው። ብዙ ነገር በተለይ የመመሪያ መጥበቃ አሁን አብቁተ ላይ ያለ እነሱ ናቸው ትንሽ ያጓቱትን ብዬ አስባለሁ። ግን በጣም አሪፍ ናቸው። አሁን ላይ ያለው ነገር ሁሉም ተስተካክሏል። ይህም የሚሆነው ወጣቱን ካለማመን አንጻር ይመስለኛል። እና እኛ ላይ የነበራቸው አፕሮች አሪፍ ነው። የሆነ ስራ ሲሰራ ደግሞ ሁሌም በአልጋ በአልጋ አይሆንም። ብንዘገይም ዘግይተን ቢሆንም ወደ ውጤት ገብተናል። መጀመሪያ የገባ ነው 2000 ጫጩት ነው ያስገባ ነው በ31 ብር ከ70 ሳንቲም እና በአጠቃላይ ወደ 65000 ምናምን አካባቢ ነው የፈጀው። እሱን አስገብተን ነው እነዚህ ደሁን ለእንቁላል ያበቃ ናቸው። አሳድገን የራሳችንን ምርት ራሳችን አሳድገን ነው ለእንቁላል ማስጣል ያበቃ ናቸው። አሁን ያለን አሁን እኛ ዶሮን መጀመሪያ ሲገባ 2000 ቆጥረን የተረከብ ነው። ቦነስ አለ የሞተ ሲሞት አሁን እንግዲህ 2000 ዶሮ ነው። አንድ ቀን ጫጭ ነው ብታስገባው የተወሰነ ነገር ታጣለህ። ያኛውን ቀንሰን በመሀል ላይ ደግሞ እንደምታወቀው 2000 አስገብተን 100 ሽጠን ይህኛውን ለጫጭ ማሳደጊያ ብለን ይችን ውጭ አውጥተናል። የሸራዋን ማሳደጊያ ማለት ነው። ለዛ ያንን ያደረግ ነው ጥቅ ሲቀነስ ዶሮ ወደ 1800 1750 ምናምን አካባቢ ይኖራሉ ብለን እናስባለን። ከዛ ወደ 1500 አካባቢ እንቁላላውን እየተነሳ ነው። ፐርዳይ ምርታውን የጀመር ነው ሐምሌ አንድ ቀን እንትናሴ አንድ ቀን ጀምሮ ነው። ጾመ ማርያም ስትገባ ነው ምርት የተጀመረው። ያ ሲሆን ግን በስድስት በአራት እንቁላል የተጀመረ አሁን 1500 ደርሷል። 1500 የደረሰበት አሁን መስከረም ከገባ ወዲህ ነው። የወር ወጫችን 2600-700 አካባቢ 600 ከሰራተኛ ከሁሉም ጋራ 2600 ነው። የቀን ገቢያችን ደግሞ ከ4500 በላይ ነው። አሁን የአንድ ቀን ገቢያችን የወር ወጫችን ይሸፍናል ማለት ነው።